መጨረሻ ላይ የተነሳ ሐሳብ አለ። ቀደም የሰማሁት በትምህርት ሚኒስቴር ደረጃ በሀገሪቱ የትምህርት ስርዓት ህገ መንግስቱን ተከትሎ ማለት ነው። እዛ ላይ ማንኛውም ትምህርት ቤቶች የሃይማኖት የሥነ ምግባር ትምህርት እንዲሰጥ በህገ መንግስቱ የማይፈቅድ አለ። ያ እንግዲህ ለወደፊት አብዛኛው የኢትዮጵያ ህዝብ ኦርቶዶክሳዊ አለ። የራሳችን መብት ለማስከበር ለወደፊት የሚሆን ነው የሚሆን። ነገር ግን በህገ መንግስቱ የሚለወጥበት ጊዜ ሲመጣ የራሳችን ሀሳብ መግለጽ እንችላለን። አሁን ግን የተወሰነ ስለሆነ ምንም ማድረግ አንችልም እና ህገ መንግስቱን ስላልያዝኩት ነው እንጂ አንቀጽ በአንቀጽ መናገር ይችል ነበር። እሱ ልተውና እዛ ላይ ደግሞ ሃይማኖትን በሚመለከት ያ በአገሪቱ ደረጃ ትምህርቶቹ ማንኛውም ሴኩላሪዝም የሆነ ትምህርት እንዲሰጥ ነው፣ ከሃይማኖት ነፃ የወጣ ትምህርት እንዲሰጥ ነው የሚፈለገው። ይሄ የምዕራባውያን ማስተሳሰብ ነው። የአገሪቱም የትምህርት ፖሊሲ ከዛ የተቀዳ ነው። የሚያራምዱትም ሰዎች አብዛኞቹ ይህን የዓለሙን ነገር የሚከተሉና በዚህ የተማሩ ናቸው። ለምን እንዲህ አደረጋችሁ ተብሎ ከእነሱ ጋር መነታረክ ሳይሆን መፍትሄው በእጃችን ነው ያለው። መፍትሄው ምንድን ነው? በዛው ህገ መንግስት ደግሞ የሃይማኖት ተቋም ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያን ህጋዊ ሰውነት አላት። እምነቷን ለልጆቿ ማስተላለፍ ትችላለች። ምንድን ነው? የራሷ የሆነ ትምህርት ቤት ማዘጋጀት ትችላለች። የምን ከሴኩላር ከሴኩላሪዝም የተለየ ማለት ከዓለማዊ ከዛኛው ተለይቶ የራሷን ልጆች በራሷ ዓላማ ማሳደግ ትችላለች። ይህን ደግሞ የሚፈቅዳል እዛ ህገ መንግስቱ። እያንዳንዱ ኦርቶዶክሳዊ ወላጆችም ቢሆን እምነታቸውን፣ ባህላቸውን ለልጆቻቸው ማስተላለፍ ይችላሉ። እዚህ ላይ ማንም ጣልቃ ሊገባ አይችልም። ቅድም እንግዲህ እንደ መፍትሄ ተሰጥቷል። እዚህ ብዙ እንትን አልልም። መፍትሄው ምንድን ነው? አጸደ ህፃናት የሚለው በሌሎቹ አይነት መንገድ ከምንሄድ አጸደ ህፃናት አንበለው እንጂ የቄስ ትምህርት የሚባል ነበረ። ለምሳሌ እኔም ብትወስዱ በእኔ እድሜ ያሉትን አጸደ ህፃን ኬጂ ምናምን እኛ አናውቅም። አሁን በቅርብ ጊዜ የመጣ ነው። ህፃኑ እኔ የተማርኩት እስከተወሰነ እድሜ ድረስ እስከ 8 ወይም እስከ 10 ዓመት እድሜ በ6 ዓመት ነው የምገባው የገባሁት እና ቄስ ትምህርት ቤት ነው። እዛ ቄስ ትምህርት ቤት የለም። እዚህ ትምህርት ቤት እንደዚህ እንደ ዘመናዊ ትምህርት ቤት የለም። መምህራችን የሚያስተምሩን የኔታ እንትን ነው፣ ዛፍ ጥላ ያለው ዛፍ ግራር፣ እንደ ግራር የሚባል ዛፍ አለ፣ ወደ ጎን የሚሰፋ አይታችሁት እንደሆነ እሾሃማ ነው። እዛ ስር እሳቸው ጠፍጣፋ ወንበር አለ። ወንበር የላቸው። እዛ ድንጋይ ላይ ግን አጎዛ ይነጠፋል። አሁን አጎዛ ማለት ምን እንደሆነ ታውቃላችሁ? ከተማ ስላደጋችሁ አጎዛ ምንድን ነው?
من አልተሰማኝም ምንድን ነው አልስቲ ንገረኝ የሰምተህ ከሆነ ንገረኛ እ አው ምንድን ነው አጎዛ የሚባለው የላም አይደለም የበሬም አይደለም የበግ ነው የበግ ቆዳ ነው እሱ ይነጠፋል እዛ ላይ ነው የሚቀመጡት የትምህርቱ አሰጣት መምህሩ እሳቸው አንድ ብቻ ናቸው ንባብ መምህር ምንድን ነው ደረጃ አለው የተለያየ እድሜ ያላቸው እዛ ይማራሉ ቀደም ብለው ያወቁ እስከ ዳዊት የደገሙት ከእነሱ በታች ሆነው ወንጌል ዮሐንስ ያስተምራሉ ወንጌል ዮሐንስም ደግሞ እንትን ያደረጉት ታች ያን ደግሞ የሚያውቁ አቡጊዳ ያስተምራሉ ከዛ ደግሞ በታች ፊደል ከቆጠራ ጀምሮ ይሄዳሉ ማጋዛ ለምን አለ እና አንዱ ተማሪም ነው አስተማሪም ነው እያንዳንዱ ፊደሎቹ እንድንለይ ደግሞ ሳር ነው የሚያስፈልገን ሳር ታውቃላችሁ አይደለም በዛ በሳር ፊደሏን ሀ ይላል አስተማሪ ተማሪው ራሱ ተማሪን ያስተምራል እንዲህ እያለ ነው የሚያልቁ ትልቅ ላይ ሲሆን ነው መምህሩ ዘንድ ስንሄድ ከፍተኛውን ይሄ እንደዚህ በሉት ይሄ እንደዚህ የሚነበበው የሚሉት እላይ ሲቴር ነው እርስ በርሱ ተማምሮ ነው ወደ ላይ የሚደርሱ አንደኛ በአንድ ጊዜ ተማሪም ነው አስተማሪም ነው ራሱ ስራው ይቆጣጠረዋል በትምህርት ጊዜ በጸሎት ይጀምራሉ እላይ ደግሞ መምህር ከፍ ያሉት ዳዊት የደገሙት ደግሞ መምህሩ ዘንድ ሄደው ንባቡን ያሰማሉ ይሄ ወዳቂ ነው ይሄ የሚጠብቅ ነው ይሄ የሚላላ ነው እያሉ ደግሞ ያርማሉ ከና ንባበው እላይ ነው የሚደርሰው እንዲህ አይነት የትምህርት ስርዓት ነበረ ሁለተኛ ስነ ምግባርም አለ ስነ ምግባሩ ምንድን ነው መምህሩ ራሳቸው የሚነበቡ መጽሐፍ ናቸው ስለ ትህትና አሁን የምናውቀው ትሁቱኑ የሚል ነው አይደለም የሚነገረው ቃላት ነው እንጂ አይታይም እሳቸው ዘንድ ግን ህይወታቸው ራሱ ትህትናም እንደሆነ ይነበባሉ የዋህነት ምን እንደሆነ ይነበባል ትዕግስት ምን እንደሆነ ከህይወታቸው ይነበባል ለገንዘብ ፍቅር ሳይሆን የትምህርት ፍቅር ኖሯቸው ሌላውን ትውልድ ለማነጽ እንጂ አምስት ሳንቲም ደሞዝ የላቸው ልብሳቸውም ደግሞ ኢትዮጵያዊ ልብስ ነው በርኖስ ነው እዙ ሀገር የተሰራ ማለት ከውጭ የውጭ ጥገኛ አይደሉም በርኖስ ልብስ ይለብሳሉ ተነፋነፍ ሱሪ ያላቸው ጭራ አለ ዝንብ መከላከያ እግራቸውን የሚታጠቡበት ደግሞ ጣሳ አለች ከወንዝ ተማሪ በረከት ለማግኘት ከወንዝ ሄዶ ውሃ ይቀዳል ውሃ ይቀዳና እዛ ልክ በሁለት ሰዓት ነው ትምህርት የሚጀመረው ከጠዋቱ እስከ ስድስት ሰዓት ድረስ ነው የምቆየው ከስድስት እስከ ስምንት ያው የምሳ ጊዜ ነው በስምንት ደግሞ እንደገና እንመጣለን ከስምንት ሰዓት እስከ አስራ አንድ ሰዓት የመጀመሪያ ትምህርት ያበቃል ከአስራ አንድ እስከ አስራ ሁለት ግን የጋራ ጸሎት አለ ያውም በግዕዝ ነው ለምሳሌ መዝሙር መቶ ሰላሳ አምስት አለ እዛ እንትን ጸሎተ ሰለስቱ ደቂቃ አለ ከነቢያት አባረኩ አናኒ አዋዝ ያሬው ሚሳኤል የሚለው ያ ሲባል ራሱ በአንድ ድምፅ በእንተ ሲደረግ ውስጥ ይገባል ማታ ሰላም ነው የሚሰጠው ያለፍኩበትን ነው የሚናገረው አሁን ያንን ትምህርት ነው ሰንበት ትምህርት ቤቶች
ዘመናዊ በሆነ መንገድ የቄስ ትምህርት ቤቱ የሃይማኖቱም ሳይቀር ዘመናዊውንም ጭምር ዘመናዊ የስጋ ስጋ አለን መንፈሳዊ የነፍስ አድርገን እምነታችንን ተዋህዶ ነውና ዘመናዊ ጥበብን ከመንፈሳዊ ጥበብ ጋር በማዋሃድ ልክ እንደዚህ እንደመብራት ፖዚቲቭና ኔጋቲቭ እንደማዋሃድ ና ብራንድ ሰድ እያንዳ ብዛት አለን እኛ ኦርቶዶክሶች ህብረት ግን የለንም ህብረት የለም ህብረታችን ለምን ጠፋ የራሳችንን እንድንንቅ አድርገው ነው ያስተማሩ መናቆ የተጀምራል ወደ አስኳሏ ትምህርት ቤት ስገባ የእኛን የሚያጥላሉ አስተማሮች አሉ እርግጥ እኛ በነበርንበት ሰዓት ግብረ ገብም የሚያስተምሩ መምህራን ነበሩ የቤተ ክርስቲያን አባቶች ሊቃውንት ያስተምራሉ ለምንድን እዛ የሚገቡት የቤተ ክህነቱ ደግሞ አነስተኛ ነው እዛ ትምህርት ቤት ግን ከዛ ሻል ስለሚል ለመኖር ነው የፊተኞቹ ግን የሚያስተምሩ ደነኔ ታዛ ፊደል እነሱ በድንግልና ህይወት የወሰኑና በምናኔ ህይወት ነው ያሉት ጸሎትም በተግባር ጊዜያቱን ያደርሳሉ ለይትም አይተኙም ከዶሮ ጮኸት በፊት ነው ጸሎት የሚጀምሩት በጠቅላላ ህይወታቸው አስተማሪ ነው ለምሳሌ ከዛ አስተምህሮ እስካሁን ድረስ በህይወቴ ምንድን ነው የተጠቀምከው ብላችሁ ብትጠይቁኝ ከኔታ የተማርኩት ትምህርት አለ ከወላጅም ደግሞ የተማርኩት ትምህርት አለ እንዶ የድሮ በሙሉ እንደማይጠቅም አድርገው ነው የሚስሉት ለምሳሌ ከኔታ የተማርኩት ልትቀስ ጊዜያችሁን ፈጃለሁ ልናገር ከኔታ የተማርኩት ምንድን ነው ኔታ ወልደ መድህን ይባላሉ ወስፈንጥራ በጅቼ እንግዲህ የአካባቢው ወጣቶች በሙሉ እንደዚህ ጨዋታ መስሎን እናልማለን በእንትን ላይ ወፎች ሲበሩ ለመምታት ወፍ ለመግደል ያንን አዩኝ እንዴት አድርገው ልጅ እንደሚመክሩ በቃ ያሁኑ ብቻ ነው ልጅ አመካከር የሚያውቀው ነው እንግዲህ የሚባለው ገባህ እንዴት እንደመከሩኝ ወቅቱ እንግዲህ በጣም ልጅ ነኝ የሚጠሩ በምንድን ነው በዓለማዊ ስሜ አይጠሩኝ ልጄ ክፍለ ተክለ ሃይማኖት ሙዚቃው ያነጋገር ነው ውስጥ ለልጅ ምን እየሰራ ነው አይ እንደ ወፍ እንት ያደንኩ ነው በቀስ በመናምን አየ ልጄ ወፍ መግደል ጥሩ አይደለም አሁን ብትገላት አንዷ ወፍ ሌሎች የተገደለባቸው ወፎች በጎጆ ይረግሙሃል እግዚአብሔር ደግሞ ይሄንን አይወድም እና ተወው ነው ያሉ በዛ ሰዓት ነው የተውኩት ከዛ በኋላ አድኛ አላውቅ አንድ በም ሁለተኛ በዘመናዊ ትምህርት ቤት ስገባ ያው አንደኛ ክፍል ስገባ እንደ አራተኛ ክፍል ነው አንዱ አስተማሪ አንዱ ሁለት አስተማሪዎች አሉ የድሮ አስተማሪዎች እንኳን ወደዚህ ሶስት ውስጥ አይሄዱም ያን ጊዜ የነበረ ግስላ የሚባል ሲጋራ አለ ሽታው መከራ ነው ያኛውን ያጨሳሉ አንድ መምህር ዘመናዊ መምህር ሂሳብ አስተማሪ በሂሳብ ጎበዝ ናቸው ሁለተኛ ስድብ ደግሞ አለ እናትከንና ቤስቲያ የሚባል ስድብ ተማሪ ወይ ተማሩት ከነሱ ከሰውየው እነኔ ታዘንድ ግን ስድብ የለም ለምሳሌ ሰዎች በመልክ ይሳደባሉ እቺ ፉንጋ ይሄ ቆጫጫ ምናምን የሚሉት አለ ስድብ ይሄ ከአካባቢው አለ
የኔ ታዘንድ ግን አስተያየት እንዴት ነው ስለዚህ ሲሏቸው እቺማ ውብ አይደለችም እንዴ እንዴት አድርጎ ነው ቀሽሮ የሰራት ነው የሚሉት በሰው ዘንድ ፉንጋ ናት ምን መልክ ያላት የሚሉትን በጣም በሁሉንም በትክክል ቆንጆ ብለው ስድብ የለም ሁለተኛ ሱስ የለም እና በልጅነት የዛ ደስ ትምህርት ቤት ሳለው የኔታ ልጄ ነው የሚሉት ሁሉንም የቀለም መምህር ስለሆኑ ልጄ ይሄ ጥንባሆ ሲጋራ የሚባል ይሄ ጋያ የሚጣምትን የሚለው በፍጹም መጥፎ ነገር ነው ልጄ እንደውም ጋያ የዲያብሎስ ነው እንደው ወደ ሲኦል ነው የሚስብህ እንዲህ ብለህ አጠገቡ እንዳትደርስ ብሎ ልጅ በሚገባው ሁኔታ ነው የነገሩኝ ጥንባሆ ሆኖ የሚባለው ከነስሙን ብለው አሁን ያ በአይምሮ የተቀረጸ በአካባቢ ዘመድ ሲጋራ የሚያጤስ አሉ በቃ እኛ እናጤስ ትምህርት ቤት ስንሄድ መምህሩ ያጤሳል እሱን ተከትለው ሌሎቹ እዛ ቄስ ትምህርት ቤት ያልገቡት ተከትለው ያጤሳሉ ተደብቀው ወላጆች አይደግፉ ያ የቀረጹብኝ ነገር ወዴት መጣ ልበላችሁ ለትምህርት ወደ አዲስ አበባ መጣሁ ትልቆኛ ማለት ነው ስምንተኛ ክፍል አልፌ አሁን ዘጠነኛ ክፍል ገብቻለሁ እና አገሪ ወቅ ተብሎ ዘመድ ያሉት አንዱን ቴክሳስ ሆነ የከተማ ልጅ ምንድን ነው አገር አሳየው ተብሎ ብር ተሰጥቶት እኔ እንግዲህ አሁን ፋራ እንደሚባለው ማለት እሱ አራዳ ነው ወደ አራዳ ነው የወሰደኝ የትኛው አራዳ አራዳ የትኛው የወሰደኝ ሲኒማ አምፒር አገር ልመድ ብሎ አሉ እኔ ግን እነኔታ ዳይት መድገምን ያስተማሩኝ ከዛ ደግሞ ጳውሎስ ደግሞ መጽሐፍ ቅዱስ ያስተማሩኝ ለይቼ ነው የመጣሁት ልጅ ዘመናዊ ትምህርት ብቻ ሳይሆን ከግዕዙንም አጥንቻለሁ እነኔታ ዘውገ ባዶ አይደለሁም ማለት ቤተክርስቲያን ሞልታብኛለች ሰንበት ትምህርት ቤት ግን የለም አሁን እንደመጣው እዛ ወሰደኝ የኔ ፍላጎት አይደለም በይሉኝታ ነው የሄድኩት እዛ ገብ ለማማረጠኝ እንትን ያሱ ሁለት ፓኮ ሲጋራ ገዛ ምንድነው ይሄ ስሙን አጣሁት እንጂ በጊዜው የነበረው አንድ ሲጋራ ስም ነበር ገዝቷል እና እኔ ዝም ብዬ ነው የማየው ምረጥ ሬክላም የትኛው ይሻላል ላቫ ፌር ይሻላል ዋራ ፌር አለኝ ይሄ ምንድን ላቫ ፌር የሚባል ይሄ የፈረንጆች ብልግና ሊሆን ስለሚችል ምን እዛ አሳየኝ እኔ ባይሆን ዋራ ፌር ይሆን አልኩት ምንድን ነው ጦር እነዛ ይዋጋ እርስ በርሱ እኔ በህሊኔ የጸሎቴን እጸልያለሁ ያን ነገር ላለማየት ነው ወጣት ነኝ ገባችሁ በአይን መጥፎ ነገር ደግሞ ማየት ትክክል አለመሆኑ ተነግሮኛል አሁን እዛ ገባል መብራቱ ጠፋ ጨለማ ሆነ ሲኦል ነው የመሰለኝ እና ከበላይ ተቀምጧል ግጥም ብሏል ወጣት የከተማ ወጣት እንትኑ ፕሮጀክቱ እንትኑ ተጀመረ ፊልሙ ሲመጣ ዋርፌር ብቻ አይደለም ላፌርም አለ የፈረንጆች ሰካራም የሚዳሩ እርስ በርስ የሚዋጋ ያንን ነው የሚያሳዩኝ አሁን
እዚህ እኮ በመሆኑ ሴቱ አንዱ ለኩሷል የሲጋራ ቡን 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 ያደርጋል። ከቤተ መቅደስ ወስደው እጣን የሚሸተኝን ሰው ትንባሆ በትንባሆ አጨሱብኝ። ከዛ አልፎ ተርፎ ያ ልጅየው እኔን የጠቀመ መስሎት ይሄ እኮ አንድ ፓኬት ሰጥቻለሁ አንተ ማጢስ አለኝ። አይ አልኩት፣ አይ ይሄ እኮ ደንብ እኮ ነው መደረግ አለበት። የእኔ ታሰርተዋል እዚህ ገባችሁ እንዴ? የኔታ እዚሁ ሰርተዋል። ይሄ እኮ እንትን በቅመም ነው፣ ይሄ እኮ እንደ እንትን አይደለም፣ ክርክር የለም። ኖ ኖ፣ ዝም ብሎ አድርግ የሚያንትን ማንም አድርግ የሚለውን እንዳናደርግ አድርገው ቀርጸውናል። ታዲያ አስተዳደግ አይችሉም? የእንደዚህ አይነት የሚያስተምሩትን ነው ባጭሩ። ያሁን ደክሟቸዋል፣ ባጭሩ ነው። ብዛት አለን የኦርቶዶክሳውያን እኛ። ለምሳሌ በዚህ አካባቢ አሉ እንትኖች አሉ። ምንድን ነው አሁን የታገዱት እንትኖች? አምጣልኝ። ግዕዝ አታስተምሩ እንዲያታድጉ የታገዱት በቃ ታግደናል ብሎ ይቀመጣል። ይህ ትክክል አይደለም። እዛ ያ ሴኩላር ስለሆነ ያኛው ይሄድ በዛ። ራሳቸው ግን ምንድነው መደረግ ያለበት? ክርስቲያኑን አስተባብሮ ኦርቶዶክሳዊ ትምህርታው መንፈሳዊ ኮሌጅ እንደሚሰጠው ማለት የሃይማኖት ትምህርት የሚሰጥበት የራሳችን ቋንቋ ግዕዙን፣ መጽሐፍ፣ ዜማውን ልክ በቄስ ትምህርት ቤት ፋንታ ከአጸደ ሕፃናት ብለን ጀምረን የዘመናዊ ትንሽ ምንድን ነው የራሳችንን እውቀት ሂሳብ እንኳን የራሳችን ባህር ሀሳብ ማለት ነው። ብዙ ነገር ተደርጎ በየቤተ ክርስቲያኑ አጥቢያ አጸደ ሕፃናት ማዘጋጀት እንችላለን። ለዚህ ሰንበት ትምህርት ቤት ሰንበት ትምህርት ቤቶች ህብረት ካላቸው ሰንበት ቤት ህብረት ወላጆቹን በመቀስቀስ በቤታችን ውስጥ የሃይማኖት መደራጀት እንችላለን። የራሳችን እምነት ማስተላለፍ እንችላለን። ሌላም ቦታ ለምን እንወስዳቸዋለን? ልጆቹ ኦርቶዶክሳዊ ልጆች ምግብ በማጣት ልብስ በማጣት ለሌሎች ለአውሬ እንዴት እንሰጣለን? አንድ ግብረ ሰዶም ይፈጽሙባቸዋል በእርግጠኝነት። ሁለት ሃይማኖታቸውን ያስክዳሉ። ሶስተኛ ኢትዮጵያዊነት የሚባል ነገር አይኖርም። በቅር ነው የሚሰሩት። አሁን ደክሞኛል። እኔ እኮ ድሮ ምናደስን ስናገር ስቆጣ ለቤተ ክህነትም ሲነገር አይገባቸውም፣ አይሰሙንም። ለዛም ሲነገር ስለማይሰሙ ምን አደረጉኝ? ቁጡ አደረጉኝ። በመድረክ ላይ ሲያው ስቆጣ ነው የሚያውቁኝ። ሁሉም እየተወረርን ስለሆነ አንወረር የሚል ነው ቁጣው። የራሱ እዛ ክርስቲያኑ አይገባውም። ፈገግ ብዬ እንድስቅለት ምናምን እንደው የሚፈለገው። እኔ እኮ ፍልፍሉ አይደለሁም ወንጌል ለማስተምረው እንዴ? ለማሳቅ እኮ አይደለም። ገባችሁ እንዴ? ለማሳቅ እኮ አይደለም። ምንድነው ትውልዱ ገደል እየገባ ስለሆነ ቤተክርስቲያንም የምትጎዳ ስለሆነ አገሪቱም የምትጎዳ ስለሆነ ስለሚታየ ወደፊቱ ከዚሁ መፍትሄ ለመፈለግ ነው እንበልና አያውለ ለማስጀመር ይህ ሰንበት ትምህርት ቤት ራሱ በዚህ ቦታ ማስጀመር ይችላል። የሚያስፈልገው ቦታ ነው። የእግዚአብሔር ፈቃድ ቢሆን ነው ልማት እናለማበታለን ተብሎ እዚህ የፈረሱ ቤቶች አለ። የራሱ የእንትኖቹ የደብረ አሚን ሰበካ ጉባኤ አለ እኮ ዶ እስከዛ ድረስ የቤተ ክርስቲያኑ ያንን በህግ ማስከበር እስከ መጨረሻ ድረስ። የራሳችን ቦታ ካገኘን የራሳችን
أرثوذكسي أعتقد هالسنة وجنب بعض الشلال يدوش لجوا شاباتنا ناتي موت بعض شو من علوتن أسوأ تعرضه ما صادق الشلال هراسة شو لجوش ما سمر الشلال هراسة نور النوى إن جات بتعطنا بتشا يا أمي ألكسال يا أمي ألكسال يا أمي ألكسال بجو مفتي مستطيع يشالة يكونوا ميل ما أترى ليلا أرى ألين يكونوا مي هبرتنا يتفاو بعد سوا بتشا أرتوكسا يكسر سنتنا استعسين دو بملامت استعسين تنا ها أربعة أديس أبا بتشا أديس أبا هزم غريكا كسل كسلمنا وكليلا وتشي أرثوذكس يهونا ده وما أكمل وهمي بال من يهال يهونا نقول ها قام نقارن جتولو سؤالي شارسني ها سوسمتو سوس مليون وانا نبل سوس مليون بدم بارغو هبرتون اندو مايت افابيون بدم بار سرعت والو منغد لك اند انت بيتك جام هاور استفاروس اند تمسرتو ها بدم تمسرتو كلاي جمرو بسينو طول اوقو بدم بيتمسرتا نوعي من مايت افابت مايت بوت ابوت ابت እንደነ ስጢፋኖስ ያሉ አላለ ታማኞች የሚያስተዳድሩት ቢሆን ነው አሁን የጦረተኛ ነው በወር 50 ብር አውጣ ቢል ይችላል ለሌላ ወጣዋሉ አይደል 50 ብር በወር አውጣ ቢባል 50 ሆነ በየቀኑ ስንት ሳንቲም ብናስቀምጥ ነው 50 ብር የሚሆነው አንዳንድ ብር ብናስቀምጥ አንድ ወር ይሆናል 30 ብር ይሆናል ያቺኛዋ ደግሞ አጣጥተን ሁለት ሁለት ብር እኮ ብናገር 60 ነው የሚሆነው አይደል ሁለት ብር ብናጠራቀም ከዛ ያነሰ ቀንሰ 50 ብር ቢሆን እንቱን ለማሳየት ነው ነው አሁን የሚያጠኑ ባለሙያዎች ናቸው መስራት ያለባቸው لما ساجت حساب ولا مستترم زايدو قلطوبن زايدو قادوبن كمالتنا كمن چاچات اجي مفتيان سلام لينا چنقلات يلنم ليلا شاطفان انيا زنبله مطفات علبن هدي دبلو منطفو ليلو مينور انيا منور علبن ثم لا يفعل الأدان بس ما فات اللبن منور اللبن بمالت الفرا منور ما قديتانو جا عند نور نفطر مريتو لم يفطر الجابير منور اللبن منور اللبن أرثوذكسيان النور اللبن يلاو منور اللبن يلا يدفع نلمنيا إنيا النور اللبن عند عينات هبرتنا وقرت عينات خالد يراس أجنن تمرت بيت ما قوام إنشلال لمن يليلو شو يراس أجنن أقوام إيشار الله أن قال راس أجنن ينيان شمل لموسد تتق موبتا إن يادم يراس أجنن لما تبك تبك عميل سنقة سمجر يراس أجنن لما تبك የራሳችን ተቋም ሊኖረን ይገባል የገንዘብ ችግር ከሆነ ህብረት ካለ ችግር የለም እያንዳንዱ ክርስቲያን 50 ብር በወር ቢያወጣ በቃ አውጣ ተብሎ መለመን የለበትም አለ እንትኑ መዘርጋት ነው ሲስተሙ ደግሞ አለ ስርዓቱ ደግሞ የተመቸ ነው እያንዳንዱ በታማኝነት መጀመሪያ ይግባው ና የመንፈስ አንድነት ይኖረው ክርስቲያና ህብረት ይኖር ከዛ በኋላ እያንዳንዱ ክርስቲያን 50 ብር ቢያወጣ በወር ነው
بورا مسافر بيوتا أنت يني بتيم قام موتا تشيل كيف عم تتشانو مساتو إلا ليش عاد كيف عم تتشانو متقرتم ليش لا رفسات سنتاوت على هذا أجي لا شو أنا و إيكونومي أنت ميلو لا من لا من لا متاوت أيان داندر بعد أن كذا ولا توت على لما يتكم نجار سلزي عم صابر صوص مال صوص مليون كرسيان قديت هاي نقول ما هو تقوانا على ما هو جني إن بيجي بيتكسيان وعس أدرس أنا لما جنبات مالت سنتر ما يهونه ها ها ما تعمسا بمن باندور بامتس عثولت بمتون صاب بزا اردن طولو انا چارشالو كوز يك استمر تايتك مم يالوت تاتبن يكو هيو سيگارا كمات يسادان سيگارا مدنو تقمو سامباي بلاش نبر باچر نو ميكا چاين يهن دمو منم زمانو ساينس لازي دمو يتاقمال لبزو بشتا تغالا چادرگال ايكونوميم ياتفال اندو مالفو ترفو بمسراب بمسرابيتم باند بوتام الله دل ياو با يادرگو گزي عند كورس موست بات سدستانيا پولس تابيا گرچن بر كورس ما دن بات እግዚአብሔር ይስጣቸው ብዙ ኮርስ ነው የሰሩት። እዛ አንድ ትልቅ ሰው ናቸው ቼን ስሞከር ናቸው አስር ያጨሳሉ። መቼም እንግዲህ እዚያ አትቀመጡ ማለት አይችልም መሬት ነው እዛ ሲሚንቶ ላይ የምንተኛው ተዋን እየፈላ እዛ ላይ ሆኖ አመስር አለባቸው አጨሳሉ። ትልቅ ሰው ናቸው አናገርኳቸው አሁን ስንት ነው የሚያወጡት አልኳቸው የሚያወጡትን ሁሉ የሚያጤሱትንም የንትምትም ይሉትንም ከተር አሁን ስታክ ሚጣቅ ሞታል እንዴ ጀመሩት አሉ። ከብዙ ውይይት በኋላ እንደው እኮ ነው ምንም አይጠቅም ምናምን ታዲያ እርሶን የመሰለ ትልቅ ሰው እንዴ ጭሰኛ ሆኖ ይኖራሉ ነው ደግሞ በወቅቱ ጭሰኛ አስፈልግም የሚባልበት ገባ እንዴ ጭሰኛ ሆነው በትንባው ሲጨቆኑ ይኖራሉ ይሄንን አያስወግዱ መልኳቸው እንትን እኮ እያለኝ ነው እንትን ከልቦ ስላልቆረጡ እዚህ ከልቦ አያስፈልግም ብለው የመኑበት በነጥብ ተነጋገር እውነትም አያስፈልግም እኔ ከቤ ከበረንም እኔ ከቤ ይህን ማስወገድ አለብኝ አሉ ይህን ደግሞ ለዚህ ለእስረኛው በሙሉ ይናገሩ አሁን ሶሊቶው አሁን ሶሊቶው እኔ ከቤ ከቤ ሞት እተዋለሁ ሲያሰኙት አልኳቸው ብርቱካን ይምጣጡበት ወይ ሻይ ይፈላና ሎሚ ተጨምሮ ይጠጡ አይሆንም በሉት ለአንድ ሳምንት አሸገራቸው ያን ደግሞ ለመተው መጀመሪያ የፓኬቱን ማን ምንድነው ፓኮ ፓኮ ነው የሚባለው እዚህ የሲጋራውን ፓኮ እና ይሄ እንት ማንደ የሲጋራ እንት ማደማ እንደ ላይተር ነው እሱን ጭምር ሳሽንት ቤት ስላለ ከዛሬ ጀምሮ አላጤስ እንትን ብለው ሁለቱንም ሽንት ቤት ጨምሮ አልኳቸው አለ ሌላ ለሌላ ለምን ይሰጣሉ እሱ ይድናሉ ሌላ ይሞት አደርገዋለሁ ግን በሞቴ አንድ ጊዜ አይቆጡኝና አንድ ላጥ ይሳለሁ የመጨረሻ አንድ አጥሱ ከዛ በኋላ እዚህ መጨመራለ ቦታ ያለው አልኩ ጨመሩት ታውተው መልካቸውም ወዛቸው እየተመለሰ መጣ ኦ ማለት የለም
አጠገብ ደሞ እየተነፈሱ እኔንም ደሞ እንት ማጠሩን ተዋ መቼም ዛጣን የለ ቤተ መቅደስ ሌሎም ኔላድግ ላድግ ይያሉ ውድድ የጀመሩበት ሁኔታ አለ። እኛ ክርስቲያኖች ነን። ሌሎችን ማዳን ስንችል እንዴት ሰለባው እንግዲህ ከዚህ አድነን እግዚአብሔር።